سلام سلام تماريوش ديت ناتشو ديتات لاهونين كغلوب دوك اكاديمي تشابتر 2 قرسنال تشابتر 1 تشابتر 1 قرسنال راشنال نمبرز زاري من انا يلن برايمري سكول ليفينج كويستشنز ويم مينستري ጥያቄዎችን بفطنت انا يلن معناتنا مكنياتوم كونسبتوچون بدنب سلا تمامارن ጥያቄውን سنسرا فطن يال نهدبتالن انانتم دمسروت تمامنالن ያው አብረን እንየው ከማለት አንጻር ነው ከዛ በፊት ግን እዚህ ጋር እንደተለመደው የቴሌግራም ቻናላችን አለ ግሩፑን ጆይን አድርጉ በተሰብ እንሁን በደንብ እንድንረዳዳ ማለት ነው ጥያቄ ካላችሁም አስቀምጡልን ምላሽን ሰጣለን በፍጥነት እሺ ወደ ጥያቄያችን እሺ for what value of a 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 does the equation absolute value of A have only one solution? One solution is not the same. By definition, absolute value of A is not the same. This is, X is not the same. This is not the same. This is not the same. This is absolute value of X. Absolute value of X. And there is no define mid there ago. It is x if x is greater than or is equal to 0. 0 no zost nakato chigre illo. Negative a no if x is less than 0. Less than 0. When ndet mareg inchilalle? Ndet mareg inchilalle? እንደዚህ መጻፍ እንችላለን ካስፈለገ greater than ከዛስ 0 if x is equal to 0 negative x if x is less than 0 ይሄ by definition እንደዚህ define ይደረጋል እንደዚህ define ይደረጋል absolute value ማለት ነው እሺ ይሄ እንደዚህ define ከተደረገ ይሄ እንደዚህ define ከተደረገ ወደ ጥያቄያችን ደግሞ ስንመጣ absolute value of x is equal to a b noren a b noren a greater than 0 kohone a 0 kohone a demo less than 0 kohone enezin sost conditions maayet no konezo sost conditions maayet no a malet min malet no a greater than 0 malet የሆነ ቁጥር ነው ማለት ነው የሆነ ቁጥር አለ ፖዚቲቭ ቁጥር ያ ማለት ከኦሪጅን በስተግራና በስተቀኝ ሁለት የሆነ ርቀት ማግኘት እንችላለን ያ ማለት አብሶሉት ቫልዩ ኦፍ x is equal to 5 ብንል 5 ብንል ይሄ ከኦሪጅን 5 ዩኒት መራቅ ማለት ነው ያ ማለት እዚህ ጋር ኦሪጅን ቢኖርኝ እዚህ ጋር ኔጌቲቭ 5 ቢኖር እዚህ ጋር ኔጌቲቭ 5 ቢኖርና እዚህ ጋር 5 ቢኖር ተመልከቱ ከዚህ ከኦሪጅን ተነስቼ እዚህ ድረስ ከመጣ ርቀቱ ስንት ነው 5 ሌላኛውስ ከዚህ ተነስቼ እዚህ እስከመጣ ያለው ርቀት ስንት ይሆናል 5 ስለዚህ ወደ ግራና ወደ ቀኝና ወደ ግራ ወይም ወደ ግራና ወደ ቀኝ 5 5 ዩኒት መሄድ ይችላል ማለት ነው ስለዚህ ኔጌቲቭ 5 እና 5 ላይ አርፋለሁ ስለዚህ ለx ስንት አማራጭ አለኝ ማለት ነው ሁለት አማራጭ አለኝ ወይ 5 ሊሆን ይችላል ወይ ኔጌቲቭ 5 ሊሆን ይችላል ስለዚህ በዚህ ኬዝም a greater than 0 ከሆነ plus or minus a ምናችን ይሆናል መልሳችን ይሆናል መልሳችን ይሆናል ማለት ነው ስለዚህ ስንት መልስ አለው 2 positive a እና negative a negative 5 እና positive 5 ምክንያቱም negative 5 እዚህ ጋር ሲገባ ከአብሶሉት ቫልዩ ሲወጣ ስንት ሆነ ይወጣል 5 5 ስፒጋባ እዚህ ጋር ካፕሱል ቫልዩ ስንት ሆነ ይወጣል 5 ሁለት አማራጭ አለን ማለት ነው እሺ a0 ከሆነ እዚቹ ላይ ነው የሚቀመጠው ማለት ነው እዚቹ ጋር ወደ ግራና ወደ ቀኝ መሄድ አይችልም እዛው ነው ባለበት ርቀቱ 0 ነው አልተንቀሳቀሰም ማለት ነው ስለዚህ a is equal to 0 ይሆናል a0 ከሆነ a is equal to 0 አንድ መልስ ብቻ ይሆናል ስለዚህ እዚህ ጋር two solutions አለን እዚህ ጋር one solution አለን ማለት ነው እዚህ ስንመጣስ ርቀት ኔጌቲቭ መሆን ይችላል ርቀት ኔጌቲቭ ሊሆን አይችልም
ስለዚህ እዚህ ጋር ከሆነ ደግሞ ኖ ሶሉሽን ኖ ሶሉሽን እንደዚህ አይነት ኬዝ የሚያጋጥመን ከሆነ ማለት ነው a less than 0 ያ ማለት አብሶሉት ቫልዩ ኦፍ x እኩል ይሆናል ኔጌቲቭ 1 ቢሆን ይሄ ምንድነው less than 0 ስለዚህ እንደዚህ ከሆነ ምን ይሆናል ኖ ሶሉሽን ምክንያቱም ከዚህ ውስጥ የሚወጣ ቁጥር ሚኒመሙ 0 ነው ሚኒመሙ 0 ነው ትንሹ ከዚህ ውስጥ መውጣት የሚችል ቁጥር 0 ነው ከዛ በተረፈ ፖዚቲቭ ነው ካዲያ እንዴት ነው 0 ከኔጌቲቭ ቁጥር ጋር እኩል ሊመጣ የሚችለው አይችልም ስለዚህ ምን እንለዋለን በዚህ ኬስ ኖ ሶሉሽን a is equal to 0 ከሆነ 1 ሶሉሽን a greater than 0 ከሆነ 2 ሶሉሽን ወደ ጥያቄያችን እንምጣ ይሄ 1 ሶሉሽን የሚኖረው መቼ ነው አብሶሉት ቫልዩ if a is equal to a 1 ሶሉሽን የሚኖረው መቼ ነው a 0 ከሆነ ብቻ a 0 ከሆነ ብቻ ፖዚቲቭ ከሆነ ፕላስ ኦር ማይነስ እናደርገው ሁለት አደረግነው ማለት ነው ስለዚህ 0 ሲሆን ብቻ 0 ሲሆን ብቻ እሺ what is the decimal form of 2 1 ሺኛ ሲደመር 3 10ኛ ሲደመር 400ኛ ይሄ እንዴት መጻፍ ይችላል ከነጥብ በኋላ 3 ዩኒት መሄድ ወደዛ 0.12 እንደዚህ 3 0 አይደል ስለዚህ ከነጥብ በኋላ 3 ዲጂት መቀመጥ አለበት 0 0 2 ሲደመር ይሄስ 0.3 0.3 ሲደመር እዚህ 0.04 ምክንያቱም ከነጥብ በኋላ 1 ነው የሄድኩት ምክንያቱም 1 0 ነው ያለው እዚህ ከነጥብ በኋላ 2 ዩኒት ነው የሄድኩት ምክንያቱም 2 0 ስላለ ማለት ነው 2 0 ስላለ ማለት ነው ስለዚህ ይሄን ስንደምረው ስንት ይመጣል 0.342 ይመጣል 0.342 ይመጣል 0.342 ስለዚህ መልሳችን a ይሆናል ማለት ነው a ይሆናል እቺ ቅርብናት እቺ ደግሞ ተሻለ ቀረብ ትላለች 2 3ኛ ላይ ነው ያለችው ይሄን ደምሩት እንደዚህ መደመር ይቻላል 0.300 ምንም ችግር የለውም 0.040 ከዛስ 0.002 ይሄን ደምሩት ወደታች ከቁጥር በኋላ እዚህ ጋር የጨመርኳቸው ዜሮስ ምንም ዋጋ የላቸው ግን 3 3 ዲጂት ሆኖ እንዲ ለመደመር ምቹ እንዲሆን ለማመቻቸት ያክል ነው 0 0 0 እና 0 0 ከሁለት ጋር 2 0 ሲደመር 4 4 ሲደመር 0 4 ከዛ 3 ሲደመር 0 0 0 ሲደመር 3 ሲደመር 0 3 ሲደመር 0 3 0 0 0 0.342 ይመጣል ማለት ነው በጣም ቀላል ነው እሺ when the expression he expression is evaluated at x is equal a is equal to -5 and b is equal to 2 then it is equal to ይሄ ማለት ምን ማለት ነው እዚህ expression ይሄ expression at a is equal to -5 እና b is equal to 2 ላይ evaluate ሲደረግ ስንት ይመጣል ነው ያ ማለት a ቦታ ኔጌቲቭ 5 ቢገባ b ቦታ ደግሞ 2 ቢገባ ከዛ ተቃሎ ስንት ይመጣል ነው የሚለን ጥያቄው ነው 3a square ሲደመር 5b square over 2ab ይሄ ነው 3 አለች እዚህ ጋር a square negative 5 square ከዛ ሲደመር 5 b ቦታ 2 ካላይ ምን አለኝ ስኩዌር ሲካፈል 2ab 2 ልጻፍ a ቦታ ላይ ኔጌቲቭ 5 ልላስገባ b ቦታ ላይ 2 አሁን ምንም ያደረኩት ነገር የለም ቦታቸው ላይ ብቻ ነው ያስገባዋቸው a የተባለ ቦታ ላይ ኔጌቲቭ 5 ነው ያስገባው b የተባለ ቦታ ላይ ደግሞ 2 ነው ያስገባው እሺ ከዚህ በኋላ 3 ሲባዛ በ25 ሲደመር 5 ሲባዛ በ4 ሲካፈል ለኔጌቲቭ 20 ኔጌቲቭ 5 ስኩዌር ማለት 5 ሲባዛ በ5 ነው በኔጌቲቭ 5 ሲባዛ በኔጌቲቭ 5 ማለት ነው ከቻፕተር 2 ወደዚህ ስንመጣ ሞር ይቀላል እስከዛው ግን ሐሳቡን ብቻ ያዙ ኔጌቲቭ a ስኩዌር ማለት
a square مالت a سيبازا ب a مالتنا ثلاثي negative amist square مالت negative amist سيبازا ب negative amist مالتنا negative ب negative positive amist ب amist هامست هامست مرتاش مالتنا إيه to the power of 2 ولا سيبازا ب 2 مالتنا عند زي ما تعلم مالتنا كذا so سيبازا ب so سيبازا ب 25 75 يمطال 75 ስለዚህ 75 75 ሲደመር 5 ሲባዛ በ4 20 ሲካፈል ለኔጌቲቭ 20 ለኔጌቲቭ 20 ይሄ 95 ለ20 እጅጋ ኔጌቲቭ እናስቀምጥ እና ቃል እስቲ በሁለት ስናቃለለው 47.5 47.5 ይሄ በሁለት ሲካፈል 10 10 ይሆናል ለሁለት ሲካፈል ይሄኛው ከዚህ በኋላ ከስር 10 ስላለች ዴሲማል ፖይንቷን ሺፍት ማድረግ ማለት ስለዚህ ኔጌቲቭ 4.75 ኔጌቲቭ 4.5 ይመጣል ኔጌቲቭ 4.75 ይመጣል ስለዚህ መልሳችን ተቀያይሯል ኤ ቢ ሲ ዲ ባሉና ያዙት ይሄ ይመጣል ማለት ነው መልሳችን negative 4.75 ይመጣል እሺ the simple interest on bird 500 the simple interest on bird 500 invested for 6 months was 20 bird simple interest was እንትናት 20 simple interest was 20 ብር ናት principalus 500 principalu 500 ነው invested for 6 months time 6 months በአመት ነው የሚሰላው በአመት ስለሚሰላ መንዙን ወደ ምን መቀየር አለብኝ ወደ አመት ስለዚህ 6 months የሚለውን ለ12 ሳካፍለው አመት አረኩት ማለት ነው 6 ሲካፈል ለ12 ስናቃለለው አንድ ሁለተኛ ይመጣል አንድ ሁለተኛ በ6 አንድ በ6 ሁለት እሺ ከዛ what was the annual yearly rate ሬቱን ነው የተጠየቅነው rate ኦኬ interest ኩሊ ሆናል principal times rate times time እንተካ የተሰጠንን ነገር ዘ ሲምፕል ኢንተረስት ኦን ብር እንደዚህ 20 ይላል ኢንተረስታችን 20 ናት principalus 500 ሲባዛ ታይማችን አንድ ሁለተኛ ሲባዛ በሬት እሺ ከዚህ በኋላ ምን እናድርግ እቺ 10 ቻን 0 በዚህ መጥፋት ትችላለች በዚህ መቃለል ትችላለች ከዛስ 2 እኩል ይሆናል በ2 ስናቃለለው 25 times r 50 ነው 50 ሲካፈል ለ2 25 ይሆናል አጠገቡ ሬቱን ማስቀመጥ ነው ከዛስ ሬቱ ብቻውን እንዲቀር በሪስፕሮካሉ ማብዛት ስለዚህ 20 ሲባዛ በአንድ 25ኛ እኩል ይሆናል 25 r ሲባዛ በአንድ 25ኛ በሪስፕሮካሉ ማለት ነው በሪስፕሮካሉ ስለዚህ እቺ በዚህ ተቃለላለች እንደዚህ ማ ብቻውን ይቀራል r 2 25ኛ 2 25ኛ ይላል ነገር ግን ሬት የሚገለጸው በመቶኛ ነው በመቶኛ በፐርሰንት ማለት ነው እጂ ከታች ያለችው ስንት ናት 25 100 እንድትመጣ በስንት ላብዛት በ4 ስለዚህ ይሄንን በ4 አራተኛ ላብዛው ይሄ ስንት ይመጣል 8 ከታች ያለው 100 ይሄ ደግሞ ከ8% ጋር እኩል ይመጣል ከ8% ጋር እኩል ይመጣል ስለዚህ መርሳችን ስንት ይሆናል ማለት ነው 8% መርሳችን 8% ይሆናል ማለት ነው ዘ ሲምፕል ኢንተረስት ኦን ብር 500 ኢንቨስትድ ፎር 6 ማንስ ወስ 20 ስለዚህ ለ500 ብርን ለ6 ወር የሆነ ቦታ በ8% ኢንተረስት ብናስቀምጠው 20 ብር ይወልድልናል ማለት ነው እሺ ፎር ነን ዜሮ ራሽናል ነምበርስ ኤ ቢ ኤንድ ሲ which of the following statement is not correct እሺ ይሄ ምን ይላል
ይሄ ምን ይላል? a minus minus b የኔጌቲቭ b ኦፖዚት ማለት ነው ፖዚቲቭ b ስለዚህ ይሄ a minus minus b እንዴት መጻፍ ይችላል እንደዚህ ከዛ ይሄው ማይነስ ያለ ይሄ ትክክል ነው ማለት ነው ይሄ ትክክል ነው ይሄ ትክክል ነው ምክንያቱም a minus minus b ማለት a plus b ማለት ነው ይሄው a plus b ኔጌቲቭ c ከውጪ ሁለቱም ጋር አለች ትክክል ነው ይሄ እዚህ ጋር ስንመጣ ዲስትሪቢዩቲቭ ፕሮፐርቲ ዲስትሪቢዩቲቭ ፕሮፐርቲ c ኤንም ታበዛለች ቢንም ታበዛለች መሃል ላይ ሲቀነስ እንዳለ ሆኖ ማለት ነው ስለዚህ c ሲባዛ በ a ac ወይም ca ችግር የለውም ማልቲፕሊኬሽን ምን ስለሆነ ኮሚቴቲቭ ከዛ መሃል ላይ ሲቀነስ አለ b ሲባዛ በ c b ሲባዛ በ c ስለዚህ ይሄ ምንድነው ትክክል ነው ትክክል ነው ማለት ነው እዚህ ስንመጣስ እዚህ ስንመጣ ይሄ ማለት ምን ማለት ነው a plus b ሲካፈል ለc ማለት ነው a plus b ሲካፈል ለc ማለት ነው ሜዳው ተመሳሳይ ሲሆን ሁለቱን ተታል አንዱን ነበር የምንወስደው አሁን ደግሞ to the reverse need ይሄ እንዴት መጻፍ ይችላል a over c plus b over c ከዚህ ወደዚህ ነበር ስንሰራ የነበረው አሁን ደግሞ ከዚህ ወደዛ ሄደን ማለት ነው ስለዚህ a plus b ሲካፈል ለc ማለት a ሲካፈል ለc plus b ሲካፈል ለc ይሁት a plus b ሲካፈል ለc ይሄ ከማጋ እኩል ነው a ሲካፈል ለc ሲደመር b ሲካፈል ለc ምን ነበር የምናደርገው ከዚህ በፊት c c ሜዳው ተመሳሳይ ነው ብለን አንዱን እንወስድና የላይኛውን መደመር የላይኛውን መደመር ስለዚህ ይሄና ይሄ እኩል ናቸው ማለት ነው ስለዚህ ይሄ ምን ይሆናል true true a ጋር እንሂድ እስቲ a ጋር ደግሞ ስንሄድ a ጋር ያለው ችግር ምንድነው ይሄ ማለት ምን ማለት ነው a over b plus c ማለት ነው a over b plus a over c ይሄ ሮንግ እንደዚህ መካፈል አይችልም ቀላል ኤግዛምፕል ውሰዱ ቀላል ኤግዛምፕል ሁለት ሲካፈል ለ ሁለት ሲደመር አንድ ይሄ ስንት ይመጣል ሁለት ሶስተኛ ልክ በዚህኛው እንወሰድ እስቲ ሁለት ሁለተኛ ሲደመር ሁለት አንደኛ ይሄ ስንት ይመጣል ሶስት ምክንያቱም ሁለት ሲካፈል ለሁለት አንድ ነው ሁለት ሲካፈል ለአንድ ሁለት ነው ድምሩ ሶስት መጣ ግን ትክክለኛው ድምር ስንት ነው ሁለት ሶስተኛ ስለዚህ ይሄኛው ምን ይሆናል መልሱ ይሆናል ማለት ነው ይሄኛው መልሱ ይሆናል ማለት ነው ፎልስ የሆነው ይሄ ነው ፎልስ የሆነው ይሄ ነው እሺ a man is 45 years old a man is 45 years old አሁን m ልበለው እስቲ m ልበለው ስንት አመት ሆኖ ሰውየው 45 45 አመት ሆኖ 12 years ago ከ12 አመት በፊት ግን ከ12 አመት በፊት ግን he was 3 times as old as his daughter okay he was 3 times okay man ልበለው 3 times his daughter d ልበለው ይሄን he was 3 times as old as his daughter ይሄ ስተት ነው ይሄ አሁን ላይ ቢሆን now he is 3 times as old as his daughter ቢል ይሄ ይሆናል ነገር ግን ከ12 አመት በፊት ይላል ስለዚህ ምን እናርግ m ሲቀነስ 12 ያኔ ከ12 አመት በፊት ማለት ነው እኩል ይሆናል 3 ከ12 አመት በፊት ከ12 አመት በፊት 33 አመት ይያለ ማለት ነው 45 አይደል አሁን 33 አመት ይያለ በፊት የልጁን 3 ጥፍ ነበር እድሜው ነው የሚለው ስለዚህ እናስገባ እዚህ ጋር 45 ሲገባ 45 ሲቀነስ 12 እኩል ይሆናል 3 12 እዚህ ይመጣል እሺ 45 ሲቀነስ 12 33 እኩል ይሆናል 3 into 3 d ሲቀነስ 12 ለ3 ላካፍለው ሁለቱንም ይሄንንም ለ3 ይሄንንም ለ3 ላካፍለው ቺ በዚህ ትጠፋለች
چی بازیت افالت تکالل لالش مالت نو چی بازیت تکالل لالش ازی گاز سالاسا سوس سیکافل لسوس اسراند اسراند کلی هنال دی سیکانس اسراهولت هلزی من لرگو اسراند سیدمر اسراهولت کلی هنال دی سیکانس اسراهولت سیدمر اسراهولت لام دی بچهون اندیکار تنگا گرانالی هنن ይሄ 0 ይሆናል ብቻውን ማይቀራል d ደምሩት ይሄን ስንት ይመጣል 23 23 ስለዚህ his doubt how old is his daughter now ነው አሁን ስንት አመቷ ነው 23 አመቷ ነው 23 አመቷ ነው ማለት ነው ተመልከቱ አሁን daughter ስንት አመቷ ነው አሁን 23 father's f ማለት ይቻላል 45 አሁን ባለበት ሁኔታ አንደኛው የሌላኛው 3 ጥፍ አይደለም ነገር ግን ከ12 አመት በፊት ከ12 አመት በፊት ይሄ እድሜ ስንት ይሆናል 33 ይሆናል ይሄ ከ12 አመት በፊት ይሄ ስንት ይሆናል 11 11 ከ12 አመት በፊት 12 12 መቀነስ ማለት ነው ስለዚህ 11 እና 33 ነው ይሁት 33 የ11 3 ጥፍ ነው 3 ጥፍ ነው ማለት ነው ስለዚህ መልሳችን ትክክል ነው ማለት ነው እሺ What is the solution set of this equation? Yezi equation solution set mindinaw na milal 2 absolute value of x minus 6 siqannas 3 kul yihonal 12 ahun absolute value ni bichawun lemasqarat no tiratachin bichawun lemasqarat ya malet mejemere በመቀነስ የታያዘችዋን ላስወግዳት ወደዛ ይሄው 3 3 ደምርኩ ሁለቱም ሳይድ ላይ ስለዚህ ይሄ ሁለቱ ሲቃለል ምን ይሆናል 0 0 ይሆናል ኔጌቲቭ 3 ሲደመር 3 0 ስለዚህ 2 አብሶሉት ቫሉ ኦፍ x - 6 ይሆናል ይሄ እዚህ ጋር ደግሞ 15 15 ይሆናል ማለት ነው ይሄ ሶሪ እዚህ 13 ናት 13 ናት እቺ እዚህ ጋም 13 እዚህ ጋም 16 ይሄ 16 ይሆናል ምክንያቱም 13 ነው 3 እንደምርበት 16 አሁን ለሁለት ለሁለት እናቃለሁ ይሄንንም ለሁለት ይሄንንም ለሁለት እናካፍለው ከዛስ ከዛ ምን ይሆናል እቺ በዚህ ተቃለላለች x - 6 ይሄ ይቀራል ይሄን ስናካፍለው 8 8 absolute value of x is equals to a ከሆነ እና a greater than 0 ከሆነ ስንት solution አለው 2 2 አለው ማለት ነው አሁን ተመልከቱ ፈተና ላይ ከሆነ ፈተና ላይ ከሆነ ቀጥታ ያስገባችሁን ቼክ ማድረግ ትችላላችሁ ሰዓት ሴቭ የሚያደርግላችሁን መምረጥ ትችላላችሁ እዚህ ጋር ለምሳሌ እዚህ ከደረስኩ በኋላ ፈርዘር ከመሄድ እስቲ ኔጌቲቭውን ቱሉ ሰዳት ኔጌቲቭ 2 እዚህ ጋር ተግባ ኔጌቲቭ 2 ሲቀነስ 6 ኔጌቲቭ 8 ካፕሶሉት ቫልዩ ሲወጣ 8 ሌላ ኔጌቲቭ 2 አለ እዚህ ውስጥ የለም ስለዚህ ጊዜ ሳላባክን ይሄንኑ መምረጥ እችላለሁ ማለት ነው ይሄንኑ መምረጥ እችላለሁ በስራ እንየው ከተባለ x - 6 እኩል ይሆናል x - 6 - 6 እኩል ይሆናል 8 or x - 6 እኩል ይሆናል ኔጌቲቭ 8 በስተቀኝና በስተግራ ዲስታንሱን ሁለት አርጎ መውሰድ ማለት ነው ከዜሮ ላይ ስለዚህ ምን ይሆናል x እኩል ይሆናል 14 እናገኛለን ከዚህ ላይ ከዚህ x እኩል ይሆናል ኔጌቲቭ 2 እናገኛለን ከዚህ ላይ ስለዚህ መልሳችን ስንት ይሆናል ኔጌቲቭ 2 እና 14 ይመጣል ማለት ነው እሺ which of the following statement is true true ይሆነው የቱ ነው ይለናል እቺን እስቲ እንቀይራት 2 ሲባዛ በ3 7 2 ሲባዛ በ3 6 ሲደመር 1 7 3 ሙሉ 1 ሁለተኛ ማለት ይሄን በዚህ ማብዛት ከዛስ ይሄን በዚህ ማብዛት ይሄን ደግሞ እዚህ ጋር መደመር 2 ሲባዛ በ3 ሲደመር ነው ይሄ 2 ሲባዛ በ3 6 ሲደመር 1 7 7 ከስር ስንት አለኝ 2 7 ሁለተኛ ይሄንንም ይፍ 7 ሁለተኛ absolute value ውስጥ ነው ያለው ሲወጣ ምን ይሆናል 7 ሁለተኛ
سبات ولتانيا نا سبات ولتانيا أكل ناتشونجي عيبلا لتو عيبلا لتو أزي سنة مدرس أزي كم أمس يبازا بهولت أسر أسر سيدا مرسوست أسر أسوست أسر أسوست أمس تانيا هونا ما لتنا أسر أسوست أمس تانيا كأسر أسوست أمس تانيا عيبلا لتو أكل ناتشو أزي سنة مدرس أزي سنة مدرمو هولا سوست تانيا يبلت ألكا إيه كأبسوليس فالوسيوت أمني هونا سوست أرد تانيا نيجاتيف مي بالنجر يلا تلونا ميوت أو مالتنا كذاس إيه النزيم توت هلا تنا صوص تيوردو كذاس أرد تزيم تا زي بازا بارا صوص تدموزا سمن تيبل تال كذات أي فولس فولس يهون عليه الزين نمتا من يهون عليه أمس تلات تانيا يبل تال كه سبات صوص تانيا أمس تنا سبات يوردالو أمس سبات مستنا سبات يوردالو كذا يبلت على الله اتشي سوست زيت مات عليك سيبازا بسوست اتشي هولت زيت مات عليك هولت سنتوني عسرا عمست يبلت على الكاسرا رات سلازي من هنا من هنا مالت نوهي دي ترو هنا مالت نوهي ممكناتهم عسرا عمست كاسرا رات سلام يبلت عسرا عمست كاسرا رات سلام يبلت مالت نوهي أمست هولتينيا سبات سوستينيا يبلت التبلوني تسدتني هيك هابسوليت فاليوسيو تا بوزيتيف سلمي هون مالتنا أمست زي تمتا سبات دمو زي تمتا محالي إيهي ألا هولت زي تمتا لج تلازي هي هولسي بازا بسبات تونا مالتنا سوست دمو زي تمتا لج أسر أمست يبلت ألك أسر أرات ترو True. تلازي ملساتن D هون على المالتنا. إشي. How was deposited? How was deposited? بر 1000. تلازي principal أتن سنتي هون على عندشي. عندشي. After 6 months, he collected بر 1025. Time تسدتونا. 6 months. 6 months. ودا عمد سنك أيرو لسنت ما كافل. لا سره لت. تلازي هي. عند ولد تانية هون. عند ولد تانية هون. كأم كسدستور بحالة سنتبرتك قبل ليلة. عند شيء هامس بر. عند شيء هامس. إيه amount يبالغ. amount. principal لنا ولدو عند لاي مالتنا. principal لنا ولدو مالتنا عند لاي. okay. what was the rate of the simple interest of the bank paid per annum per year مالتنا هي. رزي من هي تأييكنا rate. rate من هي تأييكنا مالتنا. تملكتو هون amount مالت amount مالت principal لنا interestو تمر مالتنا amount مالت وانا برا اللي أبدرنا كذا دمو ولدو على ولدو وانا برا اللي تدمرو أتاك عليه من يبالغ amount amount يبالغ مالتنا amount amounti balali amounti balal eshi ahun interestun istki check nadirk 1000 bir neber principalu amountu demo 1025 no selezi 1025 akul ihonal principalu 1000 no sidemer interest kazi lay solve argu interestachin sint imetal 25 imetal 25 imetal mekniatum 1000 no mejemera deposit yaderego kaza 1025 bir honellet የወለደው ስንት ነው 25 25 ስለዚህ ኢንተረስታችን 25 ትሆናለች ማለት ነው ስለዚህ ኢንተረስታችን 25 ከሆነች ኢንተረስት principal rate time ይሄን ፎርሙላ እናቃለን ይሄን ፎርሙላ እናቃለን ስለዚህ ምን ማድረግ እንችላለን ማለት ነው ኢንተረስት ሊሆናል principal rate times time ኢንተረስታችን 25 ናት principal 1000 time 1 ሁለተኛ አንድ ሁለተኛ ሲባዛ በሬት ሬት የተጠየቀው ሬቱን ስለሆነ ማለት ነው እሺ 25 እኩል ይሆናል ይሄ በሁለት ይቃለላል 1000 ሲካፈል ለሁለት 500 500 ሲባዛ በሬት ስለዚህ
بريس برو كالو ما بزات نو هون بريس برو كالو ما بزات مالت لامس ماتو ما كافل مالت نو هننم لامس ماتو ما كافل يهي بزي كالالال ما يكارال ريت ريت يكارال كل هونال هاي عمس لا عمس ماتو بأمس تنكالو بأمس هي بأمس أمس هي بأمس ماتو لأمس يا كافر كتلة من دلو ما توني بما توني عندي ما تعلينه ثلاثة هي كم مس بيرسنت كا كل هون على مالتنا أمس ما توني مالت أمس بيرسنت مالتنا أمس بيرسنت مالتنا ثلاثة مل ساتن سنتي هون على سي سي هون على مالتنا مل ساتن أشي if x is equal to negative 1 over 2 and y is equal to minus 1 over 5 then what is the value of 2x minus 5 over 4x plus 15y قدم يسرانو تياكي عينة نو قل يتلي أي عامت لي يتلي أي عامت لي متى تياكي نو سلزي 2x minus 5y 5y over 4x 4x plus أسرامست y أسرامست y x سنتنات negative 1 over 2 negative 1 over 2 انتا كوزيغا 2 into negative 1 over 2 هيو x بوتا negative 1 over 2 ناس كتبو كزاز سيك أنس أمست y دمو سنتنو minus 1 over 5 دن اگر يتايال زيغي اللون كوتت انتو انتو زي سري اللون كوتت اتشين بازي چن ناتفات سنت كارج negative 1 چين دمو بازي چن ناتفات ما كرر negative of negative 1 negative of negative 1 اسكي هنن ايوت من يهون علي negative 1 plus 1 ايهون negative 1 negative 1 سيقنس negative 1 مالت negative 1 سيدمر 1 مالت ايه من يهون 0 كسر يالو كوتت يقر غزي مقدل سلو هنا مالت أشي what is the value of what is the value of 2x square plus 6y square over the whole over x plus y when evaluated at x is equal to minus 1 and y is equal to 3 لك عنهم كذي بفيت عند سرنا وين تيجي كأنه هم نقدر جن يتلاقي أي أمد تيجي كأوسنا تو 6y square over x plus y من النادر x النواي بوتا يتساتون يتساتونن كتروج ماسك باتي هون على هون x بوتا negative and كلاي من علي square square زيكا square النادر قالن سيدمر 6 y بوتا دم مسنت الناس كبا 3 كذا square علي سيكا فل ل x plus y x plus y negative and سيدمر 3 هون سيدمر 3 هون معناتنا negative and square and هون negative and سيبازا ب negative and معناتنا لذي عند سيبازا بهولة تولد سيدمر سوست سكوير سوست سكوير زت أني هون سوست سكوير زت أني هون نيجاتيف عند سكوير عندي هون عندي هون لذي زي قامن هون المعرفنا زت أني سيبازا بس الدس وين سدس سيبازا بزت أني سدس سيبازا بزت أني سيكافر نيجاتيف عند سيدمر سوست هولد ሶስት ብር አለኝ አንድ ብር ዳ ካፈልኩ ማለት ነው ስለዚህ ሁለት ብር ይቀረኛል ይሄ ምን ይሆናል 2 ሲደመር 54 ሲካፈል ለሁለት ምክንያቱም 9 ሲባዛ በ6 54 ስለሆነ ስለዚህ ስንት ይመጣል 2 ሲባዛ 2 ሲደመር 54 56 ሲካፈል ለሁለት 28 28 አለ አለ አዎ አለ 28 ይመጣል ማለት ነው 28 ይመጣል ምንም ይሄ አለ x ቦታ የxን ቫልዩ ማስገባት y ቦታ ደግሞ የyን ዋጋ ማስገባት ይመጣል ይሆናል ማለት ነው ከዛ ማቃለል ማቃለል ይሆናል እሺ አቶ አስናቀ ቦሮውድ ብር 2000 for 6 months he 6 months በዛ አይደል እሺ ይሄም የተለየ የሌላ አመት ነው የሌላ አመት ነው ጥያቄ ነው ሶ principal 2000 time 6 months ነው ለአመት ስን ወደ አመት ስን ቀይረው ስንት ይሆናል 1/6ኛ አንድ 6 12ኛ አንድ 2ኛ ማለት ነው በአንድ አመት ውስጥ 12 ወራቶች ስላሉ ለ12 እናካፍለዋለን በ6 1 በ6 2
አንድ ሁለተኛ ይመጣል ማለት ነው ምናችን ታይማችን ኦኬ እዚህ ጋር ደግሞ ምን ተሰጥቶናል ሬት ሬት ስንት ተሰጥቶናል 18% what is the total that must be repaid at the end of the 6 months ይላል ልክ ከስድስት ወር አቶ አስናቀ ቦሮድ ብር 2000 ብር ተበደረ አቶ አስናቀ ከዛ ለስድስት ወር ተጠቀመበት በ18% ወለድ ሬት ማለት ነው ልክ ስድስተኛ መንዝ የስድስተኛ ወር መጨረሻ ላይ እንዳለ ለባንኩ ወይም ከተለተ የተበደረውን ብር ይመልስ ቢባል ምን ያህል ብር ይመልሳል ምን ያህል ብር ይመልሳል ያ ማለት ብድሩንም ይመልሳል የተበደረውንም ብር ይመልሳል 2000 ብር የተበደረው ሲደመር ወለዱ ከ2000 በላይ ነው ማለት ነው ስለዚህ ምርጫውም ሁሉ ከ2000 በላይ ነው ከ2000 በታች የሆነ ምርጫ ውስጥ ቢኖር እሱን እናስወግዳለን ማለት ነው ስለዚህ ወለዱን ቼክ እናርገው ኢንተረስት ፕሪንሲፓል ሬት ታይምስ ታይም ስለዚህ ኢንተረስት እኩል ይሆናል ፕሪንሲፓላችን 2000 ነው ሲባዛ ሬት 18% ማለት 18%ኛ ማለት ነው 100ኛ ማለት ነው ሲባዛ በታይም ታይም ስንት ነው 1/2 6/12ኛንም መጠቀም ይቻላል ለውጥ የለው ምንድነው የሚሆነው ፕሮሰስ ማብዛት ነው የሚሆነው ስለዚህ እቺ ሁለቷ በዚህ ተጣፋለች ከዛ ምን ይቀረኛል ኢንተረስት እኩል ይሆናል 20 ሲባዛ በ18 ሲባዛ በአንድ ሁለተኛ ሲባዛ በአንድ ሁለተኛ እቺን ተመልከቱ እቺ ሁለት ናት እቺን በዚህ ባቃለላት እቺን በዚህ ባቃለላት እቺ 10 ትሆናለች ምክንያቱም 20 ሲካፈል ለሁለት 10 20 ሲካፈል ለሁለት 10 ስለሆነ ከዛ ምን ይቀረኛል 10 ሲባዛ በ18 ስለዚህ ኢንተረስታችን ስንት ይሆናል 180 ስለዚህ አቶ አስናቀ 2000 የተበደሩትን 180 ደግሞ ወለዱን አርገው አንድ ላይ መልሳሉ ማለት ነው ስለዚህ አማውንትን የተጠየቀው ማለት ነው 2000 ሲደመር 180 ይሄ ስንት ይመጣል 2180 ብር 2180 ብር ይሆናል ስለዚህ መልሳችን ኤ ላይ ያለው ይሆናል ማለት ነው እሺ if x is equal to 1 and y is equal to 2 then what is the value of this expression x እና y 1 እና 2 ከሆኑ ይሄን simplify ስናደርገው ስንት እናገኛለን ነው የሚለው 4y in bracket 3x ሲቀነስ y ከዛስ ሲደመር 5 ከዛስ 3x minus y እዚህ ውስጥ እንዳለ ቀጥታ ማስገባት ይቻላል ከዛ በፊት ግን ምን እናደርግ እቺን ተመልከቷት ይሄንንና ይሄን ተመልከቱ ተመሳሳይ ናቸው ተመሳሳይ ከሆኑ አንዱን እንውሰደው 3x minus y አንዱን እንውሰድ ይሄንን ስወስድ እዚህ ጋር ማ ይቀራል ይሄንን ካጠገቡ ሳነሳ እዚህ ጋር ማ ይቀራል 4y ይቀራል 4y እዚህ ጋር ደግሞ ይሄንን ሳነሳ ይሄን ካጠገቡ ሳነሳ ብቻውን ማ ይቀራል +5 ከዚህ በኋላ x እና y ን ማስገባት እሺ የx ዋጋ ስንት ነው 1 3 ሲባዛ በ1 ሲቀነስ y ስንት ነው 2 4y 4 ሲባዛ y ስንት ነው 2 ሲደመር 5 ከዛስ 3 ሲባዛ በ1 3 ሲቀነስ 2 1 ይሄ ስንት ይሄ አጠቃላይ ሲቃለል 1 ይሆናል ሲባዛ 2 ሲባዛ በ4 4 ሲባዛ በ2 8 ሲደመር 5 13 ይሄ 13 ይመጣል ማለት ነው ስለዚህ መልሳችን ሲ ይሆናል ማለት ነው ቀጥታ መስራት ይቻላል እንዴት እናድርግ 4 y ቦታ ስንት እናስገባ 2 አራት ሲባዛ በ2 ከዛስ እዚ ውስጥ ምን አለኝ 3x - y 3 ሲባዛ በ1 ሲቀነስ 2 ምክንያቱም x 1 ናት y 2 ነው
عندنا هلتن تاكوام غالتنا كذلك سيدمر عمست into 3x minus 5 4 times 2 3 عمست عمست 3x minus y x عندنا so سيبازا باند سيك أنس وايدا موسنتنا هولت عند زي متى ثلاثي عراسي بازا بهولة سمنت سمنت سو سي بازا باند سوست سيك أنس هولت عند إيه عندي هون المالتنا هون كذا سي دمر أمست سو سي بازا باند سوست سيك أنس هولت عند عندي هون المالتنا هي لذي نزي هولتون سندمر سنتر ناقين يالي أسرا سوست የትኛው መንገድ ይመቸኛል የሚለው ምርጫ የናንተ ይሆናል የናንተ ይሆናል ማለት ነው እሺ the simplified form of the expression ይሄ simplify ሲሆን ይሄ simplify ሲሆን የትኛውን ይሰጠኛል ነው እንስራው 4 over 3 ሲደመር 1 ሁለተኛ ከዛ 1 ሁለተኛ ሲካፈለ 3 ሁለተኛ ለ3 ሁለተኛ አሁን እንደዚህ እናርግስ ይሄ ሲካፈል 3 2 ለ3 ሁለተኛ ከሆነ ሲባዛ ስናደርገው ምን ይሆናል ሲባዛ ስናደርገው ይከረበታል ሲባዛ ሳደርገው ይሄ 2 ሶስተኛ ይሆናል 3 ሁለተኛ የነበረው ይሄ ማባዛት ሲሆን ምን ይሆናል 2 ሶስተኛ 2 ሶስተኛ ይሆናል ማለት ነው ስለዚህ እቺ 2 በዚህ ተቃለላለች ከዛስ 4 ሶስተኛ ሲደመር 1 ሁለተኛ ውስጥ ላይ شي عندنات شيم عندنات عند سي بازا با عند عند سي كافل عند سي بازا با سوست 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 عرات سوستينيا سي دمر عند با عند عند هلب با سوست سدست سدست عرات سوستينيا سي دمر عند سدستينيا تامل كتو اتشي سدستنات اتشي دمو سوستنات سوستنات سلازي من لادلك اندازي بادلك ምክንያቱም እቺ 6 ናት እቺ 3 ናት ሜዳውን ተመሳሳይ ለማድረግ ከታች ተመሳሳይ ለማድረግ በስንት ላብዛው በ2 ሁለተኛ በ2 ሁለተኛ ላብዛው ስለዚህ 4 ሲባዛ በ2 8 3 ሲባዛ በ2 6 ሲደመር 1 6ኛ 6 6 ሜዳው ተመሳሳይ ነው ስለዚህ ከላይ ያሉት እንደፈለጋቸው ይሆኑ ማለት ነው አንዷን 6 እንወስድና እዚህ ጋር 8 ሲደመር 1 9 9 9 6ኛ ይሆናል በ3 በ3 ይካፈላል በ3 3 በ3 2 9 ለ3 ሲካፈል 3 ጊዜ ይደርሳል 6 ለ3 ሲካፈል 2 ጊዜ ይደርሳል ስለዚህ መልሳችን ስንት ይሆናል 3 ሁለተኛ 3 ሁለተኛ ይሆናል 3 ሁለተኛ ይሆናል ማለት ነው እሺ which of the following quotients ድርሻ ማለት ነው r less than minus 1 less than minus 1 ለዛ ማይነስ 1 ይሄን ነው እስቲ ይሄ ኔጌቲቭ 1 5ኛ ነው ለስንት ነው የተካፈለው ለ1 4ኛ ለ1 4ኛ ነው የተካፈለው ሲባዛ ስናደርገው በአራት አንደኛ ይሆናል ይከረበታል ይከረበታል ስለዚህ የስንት ሆነ ማለት ነው ኔጌቲቭ 4 5ኛ ይሄ ስንት ይሆናል ማለት ነው ኔጌቲቭ 4 5ኛ ይሆናል ይሄ እሺ ይሄ ኔጌቲቭ 4 5ኛ ኔጌቲቭ 4 5ኛ ይሄንንም ተመልከቱት ይሄና ይሄ ይሄና ይሄ አንድ ናቸው ይሄንንና ይሄን ተመልከቱት አንድ ናቸው አንድ ናቸው ምክንያቱም እዚህ ጋር ደሞ እንምጣ 1 5ኛ ሲባዛ ሲካፈል የነበረው ሲባዛ ሲሆን ይካረበታል ሲባዛ በኔጌቲቭ 4 አንደኛ በኔጌቲቭ 4 አንደኛ ይሆናል ስለዚህ ስንት ይመጣል ኔጌቲቭ 4 5ኛ አንድ ናቸው ሁለቱ ሁለቱም አንድ ናቸው እሺ which of the following is less than negative 1 ነው የሚለው እነዚህ ሁለቱ ግን ምንድናቸው greater than ናቸው greater than ናቸው ምክንያቱም ትንሽ እዳ ስለሆኑ እነዚህ ይበልጣሉ ወይም እነዚህ ሁለቱ አንድ ናቸው ከኔጌቲቭ 1 to the right ነው የሚገኙት to the right to the right ስለሆነ ይሄ ኔጌቲቭ 4 አምስተኛ ከማይበልጣል ከኔጌቲቭ 1 ይበልጣል
كنيجاتيف 1 يبلطال معناتنا اشي اهون يتقرروتن اني 2 نا 4 ن نياچو 2 نا 4 ن نياچو ሁለትና 4ን ደሞ ስናይ ሁለቱም ተመሳሳይ ናቸው ሁለቱም ተመሳሳይ ናቸው እስኪ ይሄንን እንይ ይሄና ይሄ ተመሳሳይ ናቸው ተመሳሳይ ናቸው ኔጌቲቭ 1 አራተኛ ሲካፈል ነበር ሲባዛ ስናደርገው በአምስት አንደኛ ይሄ ስንት ይመጣል ኔጌቲቭ 5 አራተኛ እዚህ ምን እንምጣ 1 አራተኛ ሲባዛ ኔጌቲቭ 1 አምስተኛ መከርበት አለበት ወደ ማባዛት ሲቀየር ኔጌቲቭ 5 አንደኛ ይሆናል ይሄ ምን ይሆናል ኔጌቲቭ 5 አራተኛ እዚህ ተመልከቱ ይሄንንና ይሄን ተመልከቱት ምንድናቸው ሁለቱም ተመሳሳይ ናቸው ተመሳሳይ ናቸው ኔጌቲቭ 5 አራተኛ ከኔጌቲቭ 1 ያንሳል ኔጌቲቭ 5 አራተኛ ከኔጌቲቭ 1 ያንሳል ምክንያቱም ይሄ ቱ ዘ ሌፍት ነው ቱ ዘ ሌፍት ነው የሚገኘው ቱ ዘ ሌፍት ነው ምክንያቱም ትልቅ እዳ ነው ይሄኛው ይሄኛው ትልቅ እዳ ይሄኛው ትንሽ እዳ ነው ስለዚህ መልሳችን ምን ይሆናል 2 እና 4 ይሆናል 2 እና 4 ይሆናል ማለት ነው 2 እና 4 ይሆናል እሺ ወይዘሮ አልማዝ ዲፖዚትድ ብር 2000 ኢን ኤ ባንክ ዛት ፔይስ 7% ኢንተረስት ሲምፕል ኢንተረስት ፐር አነም በአመት ማለት ነው ኢን ሃው ማኒ ይርስ ዊል ሄር አማውንት ቢ በስንት አመት ነው አማውንቷ ስንት የሚሆነው 2420 እሺ ዲፖዚት ያደረገችው ስንት ነው 2000 ብር ሬት ይሄ ፕሪንሲፓል ነው ሬት ተሰጥቶናል ሬቱ ስንት ነው 7% ኢን ሃው ማኒ ይርስ የተጠየቀው ታይም አማውንት ተሰጥቶናል አማውንት ተሰጥቶናል ስንት 24 20 አማውንት እኩል ነው ኢንተረስት ሲደመር ፕሪንሲፓል ከዚህ ላይ ኢንተረስቱን ለማግኘት ከአማውንቱ ላይ ፕሪንሲፓሉን መቀነስ ይሆናል ኢንተረስቱን ለማግኘት ከአማውንቱ ላይ ፕሪንሲፓሉን መቀነስ ይሆናል ስለዚህ ኢንተረስታችን ስንት ይሆናል 2420 ሲቀነስ 2000 2420 ሲቀነስ 2000 ስለዚህ ስንት ይመጣል ይሄ 420 ይሄ 420 ምንድነው ይሄ 420 ኢንተረስት ነው ማለት ነው ከዚህ ከ2000 ብር ተነስቶ 2420 የሚደርሰው በስንት አመት ነው በዚህ ሬት ማለት ነው በዚህ ሬት ከሄደ ስለዚህ እቺ 420 ከ2000 ትርፍ የመጣችው ምንድናት ማለት ነው ኢንተረስት ናት ማለት ነው ስለዚህ ኢንተረስቱን ካልኩሌት ማድረግ እንችላለን አሁን ኢንተረስቱን ካልኩሌት ማድረግ እንችላለን ኢንተረስት ኢዝ ኢኳልስ ቱ ፕሪንሲፓል ታይምስ ሬት ታይምስ ታይም ኢንተረስት ምን ይሆናል ፕሪንሲፓል ታይምስ ሬት ታይምስ ታይም ኢንተረስታችን ስንት ነው 420 ፕሪንሲፓል 2000 ሬት 700ኛ ታይምስ ታይም ከዚህ ላይ እነዚህ ሁለቱን እናቃል ይሄ 20 በዚህ ይቃለላል ከዛስ 420 እኩል ይሆናል 20 ሲባዛ በ7 ሲባዛ በታይም እሺ 420 እኩል ይሆናል ይሄ በዚህ 140 ሲባዛ በታይም 20 ሲባዛ በ7 140 ይመጣል ታይምን ለብቻው ለማስቀረት ይሄንንም ለ140 ላካፍል ይሄንንም ለ140 ላካፍለው ይሄ በዚህ ይቃለላል ከዛማ ይቀረኛል ታይም እቺ 0 በዚህ 42 ለ14 ሲካፈል 3 ስለዚህ መልሳችን ስንት ይሆናል 3 በ3 አመት ይሄንን ወለድ ማግኘት ይቻላል ወይም አማውንቱ እዛ ላይ መድረስ ይችላል ማለት ነው እሺ ዘ ቫልዩ ኦፍ ተመሳሳይ ነው ይሄን ቀድም ይሰራ ነው አይነት ነው ዘ ቫልዩ ኦፍ 6x + 3y ኦቨር x ስኩዌር minus y square when evaluated at x is equals to 2 and y is equals to minus 1 ስለዚህ ቀጥታ x እና y ቦታ ላይ የተሰጡትን ቫልዩዎች ሰብስቲቲዩት ማድረግ ይሆናል 6 x ቦታ 2ን ሲቀነስ ሲደመር 3
واي ቦታ ደግሞ ኔጌቲቭ 1 ሲካፈል x ስኩዌር ሲቀነስ y ስኩዌር x ስኩዌር ማለት 2 ስኩዌር ማለት ነው ሲቀነስ y ስኩዌር ደግሞ ኔጌቲቭ 1 ስኩዌር ማለት ነው ይሄ ስንት ይመጣል 12 ሲቀነስ 3 ሲካፈል 2 ስኩዌር 4 ይሆናል ሲቀነስ ኔጌቲቭ 1 ስኩዌር ኔጌቲቭ 1 ሲባዛ በኔጌቲቭ 1 ማለት ነው ስለዚህ 1 ይሆናል 4 ሲቀነስ 1 3 12 ሲቀነስ 3 9 ሲካፈል ለ3 ይሄ ስንት ይመጣል 3 ስለዚህ መልሳችን ስንት ይመጣል ማለት ነው 3 3 ይመጣል ምክንያቱም x ቦታ ጋር 2 እናስገቡ 6 ሲባዛ x ቦታ 2 ሲገባ 6 ሲባዛ በ2 12 ከዛስ 3 ሲባዛ በy y ቦታ ደግሞ ኔጌቲቭ 1 ይገባ 3 ሲባዛ በኔጌቲቭ 1 ኔጌቲቭ 3 ስለዚህ ኔጌቲቭ 3 አለች ማለት ነው 12 ሲቀነስ 3 9 ኒውመሬተሩ ስንት ሆነ 9 ሆነ ማለት ነው ከታች ደግሞ እንምጣ ስኩዌር ስኩዌር 2 ስኩዌር ሲሆን 4 ሲቀነሳለች ኔጌቲቭ 1 ደግሞ ስኩዌር ስትሆን 1 ትሆናለች ስለዚህ 4 ሲቀነስ 1 3 ከስር ስንት መጣ 3 9 ሲካፈል ለ3 3 3 ሆነ ማለት ነው እሺ 4 positive rational numbers a over b and c over d a over b እና c over d ቢኖሩን a over b greater than c over d ይሄ ትሩ የሚሆነው መቼ ነው ነው ይሄ ትሩ የሚሆነው መቼ ነው ተነጋግረናል ይሄንን ምን እናደርጋለን እዚ ትመጣለች ከላይ ነው ያለው ይሄም እዚ ይመጣል ምልክቱም ይወርድ እዚ ጋር ከዛስ d እዚ ትምጣ b ደግሞ እዚ ስለዚህ ad ይበልጣል ከbc ad ይበልጣል ከbc በቃ ይሄን መፈለግ ይሆናል ማለት ነው ስለዚህ ad ይሄ ያንሳል ነው የሚሆነው አይሆንም እኩል ይሆናል ነው የሚሆነው ይሄም አይሆንም ይሄስ ad greater than bc ስለዚህ እቺ ትሆናለች ማለት ነው a over b c over d እንደዚህ ነው ተባልነው ይሄ እዚ ይመጣል ይሄ ደግሞ እዚ ይመጣል c ከዛስ ይሄ ምልክቱ አለ ይበልጣል d እዚ ይመጣል b ደግሞ እዛ ትሄዳለች ማለት ነው ስለዚህ በቀላሉ እንደዚህ መስራት ይቻላል ማለት ነው እሺ if ብር 2000 is invested at a rate of principal ተሰጥቶናል ስንት 2000 ሬት ተሰጥቶናል ስንት 12% simply calculated annually በየአመቱ ማለት ነው then what is the total amount የጠየቅነው ይሄ ማለት principalው ሲደመር interestው ማለት ነው after 4 years time 4 ተሰጥቶናል ለአራት አመት አሁን ምን እናድርግ ኢንተረስቱን ካልኩሌት እናደርግና ከዛስ ኢንተረስቱን ካልኩሌት አድርገን አማውንቱ ላይ ፕሪንሲፓሉ ላይ ስንደምረው አማውንቱን አገኘን ማለት ነው ስለዚህ ኢንተረስት ኢዝ ኢኳልስ ቱ ፕሪንሲፓል ሬት ታይምስ ታይም ይሄ ይመጣል ከዚህ ላይ ኢንተረስት እኩል ይሆናል ፕሪንሲፓል 2000 ነው ሲባዛ ሬት 12 ነው 12 መቶኛ ማለት ነው ሲባዛ ታይም 4 ስለዚህ ይሄ 20 በዚህ 20 ይጣፋል 20 በ20 ይጣፋል ከዛ ኢንተረስት ኩል ይሆናል 20 ሲባዛ በ12 ሲባዛ በ4 ይሆናል ማለት ነው ስለዚህ ኢንተረስት ኩል ይሆናል 48 960 960 ይመጣል አብዙት ይሄንን 20 ሲባዛ በ4 80 80 ሲባዛ በ2 12 960 ይመጣል 960 ይመጣል ስለዚህ የተጠየቀው አማውንት ማለት ደግሞ ኢንተረስት ሲደመር ፕሪንሲፓል ኢንተረስታችን ስንት ነው 960 ሲደመር ፕሪንሲፓል 2000 ስለዚህ ስንት ይመጣል 2960 ብር ይመጣል ማለት ነው 2960 ብር ስለዚህ መልሳችን ስንት ይሆናል b ይሆናል ማለት ነው እሺ if ይላል አሁንም 4 minus x absolute value ማለት ነው ሲቀነስ 3 እኩል ይሆናል 5 ይሄ ከሆነ የx-ን value ፈልጉ ነው የሚለው የx-ን value ፈልጉ ነው የሚለው እንደዚህ እናድርግ እስቲ 4 minus x
minus 3 plus 3 equal to 5 plus 3 plus 3 ሁለቱም ሳይድ ላይ 3 3 ተደመርኩ ለምን አብሶሉት ቫልዩ ለብቻው እንዲቀር አብሶሉት ቫልዩ ለብቻው እንዲቀር ስለዚህ ይሄ ስንት ይመጣል 0 0 0 ሲደመር ይሄ አብሶሉት ቫልዩ ራሱ አብሶሉት ቫልዩ 4 minus x እኩል ይሆናል 5 ሲደመር 3 8 8 እዚህ እንምጣ እዚህ እንምጣ ከዛ ይሄንን ምን ማድረግ እንችላለን 4 minus x እኩል ይሆናል 8 or 4 minus x is equal to minus 8 minus 8 ከዚህ በኋላ ይሄንን ሪአሬንጅ ማድረግ ነው ሪአሬንጅ ማድረግ ነው 4 8 ወደዚህ ይምጣ ኔጌቲቭ 8 ይሆናል x ወደዛ ስትሄድ ፖዚቲቭ x ትሆናለች እዚህ ያለች ኔጌቲቭ x ነበረች ወደዛ ስትሄድ ፖዚቲቭ x ትሆናለች 8 እዚህ ያለች ፖዚቲቭ ነበረ ወደዚህ ስትመጣ ኔጌቲቭ ትሆናለች ስለዚህ x እኩል ይሆናል 4 ሲቀነስ 8 ኔጌቲቭ 4 or እዚህ ስንመጣስ 4 እዚህ ጋር ኔጌቲቭ 8 ተነበረች ወደዚህ ስትመጣ ፖዚቲቭ 8 ፖዚቲቭ 8 እኩል ይሆናል እቺ ኔጌቲቭ x ነበረች ከእኩል ይሆናል ወደዛ ስትሄድ ፖዚቲቭ x ትሆናለች ፖዚቲቭ x ስለዚህ x ስንት ይሆናል ማለት ነው 12 ኔጌቲቭ 4 እና 12 ያለበትን ምርጫ መምረጥ ስለዚህ መልሳችን ስንት ይሆናል b ይሆናል ማለት ነው እሺ which one of the following is equal to this expression 9/5 ከዛ 2 ሙሉ 1/3 ይሄንን እንቀይረው 2 ሙሉ 1/3 3 ሲባዛ በ2 6 ሲደመር 1 7 7 ስለዚህ 7 3ኛ ይሆናል ማለት ነው 7 3ኛ ከዛ 15 14ኛ 15 14ኛ እዚህ ጋር ይሄ መቃለል ይችላል እዩ ይሄን እናብዛው እስቲ 9 ሲባዛ በ7 ሲባዛ በ15 9 ሲባዛ በ7 ሲባዛ በ15 እዚስ 5 ሲባዛ በ3 15 5 ሲባዛ በ3 15 ሲባዛ በ14 በ14 እቺን 15 ይባት በዚህ እንደዚህ መቃለል ትችላለች መቃለል ትችላለች ከዛስ ከዛ 9 ሲባዛ በ7 ሲካፈል 14 እንዴት መጻፍ ይችላል 2 ሲባዛ በ7 ተብሎ 14 እንዴት መጻፍ ይቻላል 2 ሲባዛ በ7 እቺ 7 በዚህ ትቃለላለች ከዛ ስንት ይቀራል 9 ሁለተኛ 9 ሁለተኛ መልሳችን ይሆናል ማለት ነው እሺ እንቀጥል the value of this ይላል አሁንም የዚ ቫልዩ እሺ 2 5ኛ ሲባዛ በ12 21ኛ ሲባዛ በ3 8ኛ በ3 8ኛ እሺ ይሄም ባለበት መቃለል ይችላል እንደዚህ እናርግ እስቲ 2 ሲባዛ 12 እንዴት መጻፍ ይችላል 4 ሲባዛ በ3 4 ሲባዛ በ3 ስንት ይሰጠኛል 12 ከዛ እዚህ ጋር ተጨማሪ 1 3 አለች 3 ሲካፈል እዚህ ጋር ምን አለኝ 5 ሲባዛ እዚህ ጋር 21 አለኝ 21 እንዴት መጻፍ ይችላል 7 ሲባዛ በ3 እዚህ ጋር ስንት አለኝ 8 8 8 እንዴት መጻፍ ይችላል 4 ሲባዛ በ2 ከዚህ በኋላ መጨረጋገድ ማጣፋት ነው በቃ ማጣፋት ስለዚህ እዚህ ጋር 2 አለች በዚህ 2 ተጣፋለች እዚህ ጋር 4 አለች በዚህ 4 ትቃለላለች እዚህ ጋር 3 አለኝ በዚህ 3 ይቃለላል ከላይ ስንት ትቀራለች እቺ 3 ብቻውን ትቀራለች 3 ከስርስ 5 ሲባዛ በ7 5 ሲባዛ በ7 3 ሲካፈል 5 ሲባዛ በ7 35 35 ይሆናል ማለት ነው ስለዚህ መልሳችን ስንት ይሆናል 3 35ኛ ሲ ላይ እናገኛታለን 3 35ኛን ማለት ነው እሺ a businessman invests ብር ይሄን ያክል ብር ኢንቨስት አደረገ on farming በ6% simple interest per year ስለዚህ principal ስንት ኢንቨስት አደረገ 8400 ከዛስ rate አለኝ rate 6% ይሄን ኢንቨስት አደረገ
من لاي فارمينغ لاي هي اولسو انفستس بير تجماري دمو ليلا 3600 ليلا برينسيبال معناتنو انفست ادرغا بمن يال ريت ب 8% ريت انترست ريت بار يير وات ويل بي توتال انترست توتال interest obtained from both sectors after a year after a year ስለዚህ እዚ ጋም ታይም አንድ ተሰጥቶኛል እዚ ጋም ታይም አንድ ተሰጥቶኛል after a year ማለት አንድ አመት ማለት ነው ስለዚህ እዚ ጋ ያለውን interest እንፈልጋለን እዚ ጋም ያለውን interest እንፈልጋለን ከዛ ሁለቱን መደመር ይሆናል ማለት ነው ስለዚህ interest equal to principal rate times time interest equal ይሆናል principal 8400 ሲባዛ ሬት 600 ኛ ታይም አንድ ናት ታይም አንድ ናት በአንድ ስለዚህ ኢንተረስት እኩል ይሆናል ኤ 20 በዚህ 20 ይጣፋል 20 ይጣፋል ስለዚህ ምን ማድረግ እንችላለን ይሄንን በካልኩሌተር እናብዛው እስቲ 84 ሲባዛ በ6 504 ስለዚህ ከዚህኛው 504 ኢንተረስት አግኝቷል ማለት ነው እዚህ ደግሞ እንምጣ ኢንተረስት ኢዝ ኢኳልስ ቱ principal rate times time ኢንተረስት እኩል ይሆናል principalአችን ስንት ነው 3600 ሲባዛ rate 8 በ8 መቶኛ ሲባዛ በ1 ለምን ታይሙ 1 ስለሆነ ማለት ነው ስለዚህ እነዚህ ሁለቱ ዜሮዎች ይጣፋሉ ከዛ ከዛ 36 ሲባዛ በ8 288 ኢንተረስት እንት ይመጣል 288 እነዚህ ሁለቱን መደመር ይሆናል ማለት ነው እነዚህ ሁለቱን መደመር ስለዚህ 288 ሲደመር 504 እንት ይመጣል 792 792 ይመጣል ማለት ስለዚህ ቶታል ኢንተረስት 288 ሲደመር 500 አራት ስንት ይመጣል ይሄ 792 ቶታል ኢንተረስታችን ይሄ ይመጣል ማለት ነው እሺ የመጨረሻ ጥያቄ የመጨረሻ ጥያቄ እዩት እስቲ ይሄ አለ ቱ ዘ ሌፍት ምንድነው ሌስ ነው ቱ ዘ ራይት ግሬተር ነው ግሬተር ነው ስለዚህ እዩ ኤም ይላል እዚህ ጋር ኤም ይበልጣል ከ11 ሁለተኛ ኤም እናያችሁት እዚህ ነው ያለው ስለዚህ ቱ ዘ ራይት ስለሆነ ከ11 ሁለተኛ ይበልጣል ማለት ነው ከዛ 11 ሁለተኛ ደግሞ ከቲ ይበልጣል ይላል 11 ሁለተኛ ከቲ ይበልጣል ትሩ ምክንያቱም ቱ ዘ ራይት ነው የሚገኘው ከዛ ቲ ደግሞ ከ3 ይበልጣል ይላል ቲ የታለች ቲ ይቻትና 3 ደግሞ እዚህ ጋር ነው ያለችው ቲ ከ3 ኦቨር 2 ትበልጣለች ማለት ነው ስለዚህ መልሳችን ከ3 ትበልጣለች መልሳችን ማን ይሆናል ማለት ነው ኤ ምክንያቱም ኢዩ ኤም እዛ ነው ያለው ከዛስ 11 ኦቨር 2 እዚህ ያለ ከዛስ ቲ ያለ ከዛ 3 ያለ ኦርደሩን ኢንት ኦርደሩን ስታዩት የተደረደረው ከየት ወደ የት ነው ማለት ነው ከራይት ወደ ሌፍት ነው የተደረደረው ስለዚህ ኤም ምን ይሆናል ትሩ ይሆናል ቢምብናይ ኢዩ ኪው አለች ኪው እዚህ ጋር ነች ከዛስ ኔጌቲቭ 1 ደግሞ ቀድማ ነው ያለችው ስለዚህ ሄ ፎልስ ይሆናል ማለት ነው እዚስ አራለች ማይነስ 7 ኦቨር 4 ይሄ ያለ ትክክል ነው ኪው ግን እዚህ ጋር ነው ያለችው ስለዚህ ፎልስ ይሆናል ማለት ነው ምክንያቱም ኔጌቲቭ 7 አራተኛ ከኪው ሊበልጥ አይችልም እዚህ ስንመጣ ኤም አለ ኤም ከዛስ 5.5 አለ ትሩ ነው እሺ 11 ሁለተኛ እነዚህ ሁለቱን ተመልከቷቸው እኩል ናቸው 11 ሁለተኛና 5.5ኛ እኩል ናቸው ስለዚህ ምን ይሆናል ፎልስ መልሳችን ማን ይሆናል ማለት ነው ኤ ክላሱን ኢንጆይ እንዳደረጋችሁ ተስፋ አደርጋለሁ ቀጣይ ደግሞ በሌላ ክፍለ ጊዜ እስከነገናኝ ሰላም ሰንብቱ ቻው